ክብራትና ክብራን ተመልካቾቻችን ምን አዲስ ፕሮግራማችን እንደቀጠለ ይገኛል። አሁን ወደ መጨረሻው አንግዳ ነው የሞስታችሁ። የመጨረሻ አንግዳ ያድርገ እዚህ ስቱዲዮ ጋበስኳት። በትግርኛ ዜማዎቿ ጅግ በጣም ተወዳጅና ተፈቃሪ የሆነችውን አርቲስት ነው ጋበስኩላችሁ። ለዛሬው በምን አዲስ ፕሮግራማችን ላይ አዲስ ነገር ይዛልን መጣለች። ድምጻዊት ራሄል ኃይለ በምን አዲስ ፕሮግራም ላይ ዛሬ ተገኝታለች። እንኳን በሰላም መጣሽ። እንኳን ደህና ቆያችሁ። እስቲ ለተመልካቾቻችን በትግርኛ ምን አዲስ ፕሮግራም እናስተዋውቅልን። ይሄ ምን አዲስ በአማርኛ ነው በትግርኛ? እዚህ ሕዚ ተከታተለዎ ታይ ሓድሽ ነገር ሒዝ ክመፅእ ክንብል ፕሮግራም እዩ። ኩላኻትኩም ክትርእዎ ብክብሪ ይዕድም። እንግዲህ የትግርኛ ፕሮግራም ብንጀምር እንኳን ራሄል እንዴት አይነት የፕሮግራም አቀራረብ ብቃት አላት የሚለውን ለማየት ነበረ። በኮንፊደንስ ነው ያልሽው እና በጣም ጥሩ አድርገሽ እንደምትሰሪ ተስፋ አደርጋለሁ። የመጀመሪያ ሀሳብ የለሽም የትግርኛ ቶክ ሾው ምናምን? አይ እኔ ብዙ ካሜራ በጣም ነው የምፈራው። ጎበዝ አይደለሁም በእውነት። ክሊፕ ስትቀረጪ ብቻ ነው ካሜራ የምትወጂው ማለት ነው? ያው ግዴታ መስራትም ስላለብህ ብዙ ጊዜ ያው የካሜራ አይነት ታውቀዋለህ፣ ይከብደናል። በጣም ከብደናል። ስትለምጂው ግን እንደኛ እንጀራሽ ሲሆን ችግር የለውም። ምን ታደርጊያለሽ? አዎ እንግዲህ ራሄል እንኳን በሰላም ወደ ምን አዲስ ፕሮግራማችን መጣሽ። በድጋሚ ለዛሬው እጅ ከምን ነው ምን ልልሽ? ያው እንግዲህ አዲስ ነገር ይዘሽልን የመጣሽው ለመጀመሪያ ጊዜ በምን አዲስ ፕሮግራማችን ላይ የሚቀርብ የአዲሱ የሙዚቃ ክሊፕሽን ይዘሽ ነው የመጣሽው። እንደው በዜማ እናስታውስ እስቲ። በጣም አሪፍ ነገር ይዘሽ ነው የመጣሽ ተስፋ አደርጋለሁ። እና እስቲ በዜማ ምን ይዘሽልን መጣሽ? ትንሽ አሞኛል፣ ጉንፋን ይዞኛል። እኔም እንደዛ ሰው ምን ብዛትና አሞናል። ግን ልሞክር። አንተ ፍቅሬ ኮኸበይ ሰበን አይቀረባ ሓሚካ ሰሚዒ ሕሰም ስዒሩካይ እሂለትን እምበር ኣነ ምንታይ ገበርኩ መዓዝ እሂለካ ግዜ ዶፈሪ ድባዕሉ መሰግናለ። እንኳን ጉንፋን መመሽ በጣም ሪ ተጫወት ሸዋ አያወኛል። በጣም ጥሩ ነው የተጫወት ሸ በጣም ዜማውም ደስ ይላል። ያው የአንቺ ዜማዎች ከቅርብ ጊዜ ወዲህ በተለይ በጣም በርካታ አድማጮች የሚወዷቸው ናቸው እና የተሻለ ነገር እንደምታመጪ ጥሩ ነገር እንደሚሆን እርግጠኛ ነበርኩ። መጀመሪያም ያው ተመልካቾችም እንደሰማችሁት በጣም አሪፍ ነገር ነው ምን አዲስ ላይ ይዛልን የመጣችው። መጨረሻ ላይ ደግሞ ቪዲዮን ታያታላችሁ። በጣም ቆንጆ ቪዲዮ ነው የሰራችው። የተለያየ ዱባይና አዲስ አበባ የተቀረጸው ቪዲዮ ለየት ያለ ነገር ነው ይዛልን የመጣችው። እንግዲህ እስከዛ እናጓጓችሁና እንጫወት፣ ከዛ በኋላ የሙዚቃ ክሊፑን እንጋብዛችኋለን ማለት ነው። የሙዚቃ ጅማሬሽን እናወራ ራሄል። በ1997 መሰለኝ የጀመርሽው በትግራይ ሰርከስ አይደለ? ትግራይ ሰርከስ ውስጥ ከመዝፈንም ባለፈ የማርሽ ባንድ ውስጥም ተሳታፊ እንደነበርሽ ነው የሚነገረው እና እስቲ አብራሪልኝ እሱን። ሰርከስ ትግራይ 97ን የጀመርኩኝ በድምፃዊነት ነበር የገባሁኝ። በዛውም ግን ድራመር ነበርኩ፣ ማርሽ ባንድ ሰራ ነበር። አሪፍ ጊዜ ነበር ሰርከስ ትግራይ ውስጥ። እንዴት ነበር ድራመር ማለት? እዚህ አንገትሽ ላይ የምታደርግ ድራመር? አዎ ከበሮ ማለት ነው። ይሄ ሰልፍ ሲኖር የሆነ ዝግጅቶች ሲኖሩ ከበሮውን ለማስቀመጥ ጥሩ ነው ብለው ነው ከሰውነት ሻ? አይ ትንሽ ከበሮ ነው በጣም እንፈልገው ማለት ነው። ብዙ አይከብድም። አሪፍ ነበረ፣ ቆንጆ ነበረ፣ አሪፍ ነበር። እንደው በዛ ወቅት የነበራችሁት በርካታ የምትባሉ ድምፃውያን ተፈጥራችኋል። አሁን እንደውም በትግርኛ ዘፋኝነት የምናውቃቸው በርካታ የምትባሉት ትራስ፣ አንቺ፣ ሌሎችም ሰርከስ ውስጥ ነበረ መነሻችሁ እና ያ ጊዜ ለትግርኛ ሙዚቃ እድገት ያደረገው አስተዋጽኦ ትልቅ ነው ብዬ አስባለሁ እና እስቲ የነበረውን ነገር ንገረኝ እስቲ። አዎ ብዙ አርቲስት በተለይ በትግርኛ ላይ ያሉት ድምፃውያንም ብዙ ቦታ ላይ ያሉት ወይ ሙዚቀኞችም ሰርከስ ትግራይ ውስጥ ያላደገ ሰው የለም። ለእኛ ልክ እንደ ትምህርት ቤት ነበር። በጣም ብዙ ነገር ነው የተማርነው ሰርከስ ትግራይ ውስጥ። ፍቅር ትማራለህ፣ ስርዓት ትማራለህ፣ ኮንፊደንስ ኑሮ ለምንም ነገር እንትንታርግ ያስተምርሃል ብዙ ነገር እና ለኛ ልክ እንደ ትምህርት ቤታችን ነበር ሰርከስ ትግራይ ውስጥ። በጣም በኢቭን በእንትኑም ጭምር እኮ ነው ከሙዚቃውም ባለፈ። እንደውም ያኔ የአዳማ ሰርከስ፣ የትግራይ ሰርከስ፣ የጅማ ሰርከስ፣ በጣም አዲስ አበባ ሰርከስ አራቱ በጣም ትልቅ ስራዎች ይሰሩ ነበረ። ወደ ውጭ ሀገርም የመሄድ እና የተለያዩ ስራዎችን የማቅረብ ነገሮች ነበሩ። አሁን ደግሞ ተዳክመዋል እንደውም ያለው ሁሉ አይመስለኝም። እና ምን ትያለሽ እስቲ በዚህ ጉዳይ? አዎ በጣም ቀዝቀዝ ብሏል። እንደ
እንዴት ልበል እንደ ማርኬቲንግ ብናየው ለኢትዮጵያም ጠቃሚ ነገር ያለው ይመስለኛልና ቀዝቀዝ ብሎ አርሰርከሱ ቢቀጥል አሪፍ ነበር በብዙ ነገርና ትንሽ ተዳክሟል ይለም ማለት ይቻላል ድሮ በነበረው ብዙ ውድድር ነበር እና ብዙ አሪፍ ነገር ነበርውት በሰርከስ ትግራይ ኢትዮጵያ የምትጠራበት ነገር ነበር እስከ ውጭ ድረስ ሄደው ለውጭ ዜጋ የሚያሳዩት አሪፍ ነበር እና ይሄ ነገር ትንሽ ቀዝቀዝ ብሏል እንደ አዲስ የሆነ ነገር ቢታሰብበት አሪፍ ነው ላለው እንደው የተላዩ አግሮት የተላዩ አግራትን የመዞር ነገር ነበር ያኔ አብረሽ የመዞር ድሉ ገጥሞሽ ነበር ሌላ ሀገር ላይ ጋጣሚ የገባሁት 97 ላይ መጨረሻ ላይ ነበር አጋጣሚ ሰርከስ ሊፈርስ አካባቢ ነበር የገባሁት የመጨረሻው ነው ማለት ይችላል አፍራሽ እንኳን አይደለም እንዳጋጣሚ ሆኖ ነው ከዛም ትንሽ ቀጠለ እስካሁንም አለባይዘው ብዙም እንትን አላለም ግን እንደ ድሮ አይደለም ያ የነበረ ስብስብ የነበረ ሞራል የለም አሁን ትንሽ ሰርከስ ስትገቡ ያ ብዙ ጊዜ ሰርከስ ቢሰርቶች በጣም ቀጭን ናቸው አንቺ ደግሞ ትንሽ ከሰውነት አሁን ነው ፍርድ አሁን ነው እንደ ቀጭን ነበርሽ ድሮ በጣም ቀጭን ነበር የእውነት በቃ እንዴት ልበል ይሄ ሱሪ እንኳን ለመግዛት የመጨመረሻ ቁጥር ነበር ማረግ የእውነት ኬት መጣ በጣም ቀጭን ረጅም ኬት መጣ የእግዚአብሔር ነው እና እንግዲህ ቀጭን ከነበርሽ ሰርከስ ሰሪ ያው ስፖርት ላይ መገላበጥ ምናምን ይሄ ምናምን ወደ ላይ መወንጨፍ ምናምን አለው መቼም ሰርከስና ከዛ አንጻር ራሄል እንዴት ነበረች እኔ እዛ ውስጥ አልሰራው ማክራባት ውስጥ ሰርከስ ውስጥ አልተሳተፍኩም እኔ በድምጻዊነትና በድራም ወኔ ማርሽ ባንድ ውስጥ ብቻ ነበር የተሳተፍኩኝ ከዛ በኋላ ልክ ከሰርከስ ትግራይ ወደ አዲስ አበባ ነው የመጣሽው አይ ቲንክ 2000 አመት ላይ ነው የመጣሽው 2000 አመት አመረታው ለሚሊኒየም ነው የመጣሽው ሚሊኒየሙን በማስመልከት ነው ወደ አዲስ አበባ የገባሽው 2000 ለማ መጀመረው ወደ አዲስ አበባ ነው ብለሽ እንደዛ ነው የጀመርሽው የት ነበር እንዴት ነው ሜጋ ነው የጀመርሽው አዎ ሜጋም ፍቅር ነገር እሱ እንዴት ወደ አዲስ አበባ መጣሽ ከዛ በኋላ አዲስ አበባ የገጠመሽ ነገር እንዴት ነበር አዎ መጀመሪያ ስመጣ አዲስ አበባ ያው አንድ አርቲስት ከመጀመሪያ ሲነሳ ክለብ ውስጥ ለመስራት ነው የምትመጣው አዳዲስ ክለቦች ነበሩ ንግስት ሀየለው የምትሰራበት የነበረ ክለብ ብዙዎች ክለቦች ነበሩና እዛ ውስጥ ገብቼ ነበር መሰራው በመጀመሪያ ተቀጥሬ በእንትንም ማይጋም እየሄድኩኝ አንዳንዴ ኮንሰርት ሲኖር ሌላ ስራዎች ሲኖርም እዛ እየሄድኩኝ ሳተፍ ነበር እንደው አዲስ አበባ ላይ ያለው የሙዚቃ አካሄድና ያው እዛው መቀሌ ደግሞ ያለው የተለየ ነገር ነውና እንዴት ነው በነጽጽር ሲታይ ያው ይከብዳል መጀመሪያህን ነው አስበው ከህዝቡ ጋር ገና ስትግባባ ራስን ላይፍ ሀብልህን መጀመረውና ይከብድ ነበር ቤት ተከራይተ ቋንቋም ሊከብድ ይችላል ብዙ ነገር አሁን ያብረን ባችም ነበር አንዴ ሳይሆን ያው ፐርፌክት ላትሆን ይችላል ለገባ አዲስቶን ትንሽ ከበድ ይላል እንደው እንትንስ ኦዲየንስስ ራሱ አሁን ላይ መቀሌ ሲሄድ ገና ዲጄው ሙዚቃ መክፈት ሲያስብ ነው የመቀሌ ሰው ወጥቶ የሚጨፍረው በቃ ደስ ይላል ዘፈን ሊጨፍር ነው የሚወጣው በቃ ሊዝናና ነው የሚወጣው እዚህ ደግሞ አሁን መድረክ ላይ እንኳን ወጥተሽ እንትን እኛውን ብዙ ጊዜ ኮንሰርት ላይ ምን ቸገረው ረባካችሁ ሰብሰብ በሉ ብለን ድር እንደሚሰበስበው ጠርተን ነው እናስጨፍረው እሱስ እንደው ችግር አልፈጠረብሽ ያ ትረዳዋለህ ለምን እንደሆነ አንዳንዴ ስራ ሲቀርብ ወይም ብዙ ማለት እንደንትኑ ነው የሚሆነው እንደያገሩ ነው ማለት እንደዛ በቃ ስሜትን ያው እንጂ አሪፍ ነው እዚህ ያው ስጀምሪ ጓይላ ቤት ኮሬ ጀምሩ ጓይላ ቤት ደምባለው ሳይ እዛው መጥሊ ነው እዚህ ደግሞ ተፈጥሮ እኔ እንጃ ማንም እንኳን የማይሰማው ቢሄርም በቃ ይጨፍርበታል ከበሮ ይመስለኛል ትንሽ ግን አይ እንደው ወደዛ አከባቢ ወደ ትግራይ አከባቢ ያየሁት ግን ለየት ያለው ነገር በቃ ለዘፈን ያላችሁ ፍቅር ልዩ ነው ገና ዘፈኑ ዲጄው ራሱ ልክ እጁን ማንቀሳቀስ ሲያዩን እኮ ነው የሚጀምሩትና አሪፍ ነው ደስ ይላል ምንም ቦታም እንደዛ ነው በቃ ለአርት ያለው ኢትዮጵያ በዚህ ሰዓት ደስ የሚል ስሜት አላቸው ተቀይረዋል እንደ ድሮም አይደለም ጥሩ ጆሮ ሰጥቶናል እላለሁ ከዛ አልበም ሰራሽ አልበም ሰራሽ የሚገርም አልበም የለኝም ታቃለ በእውነት እስከዛሬ በነጠላ ነኝ የምታወቀው ብዙ ነጠላው ሰው አልበም በላቸው ብዙ ናቸው በጣም ብዙ እንጃ ሀያል ይደርሱ እንደ አይ ማክሲማም 10 ከዛም ያልፋሉ ግን እሺ አልበም ወርድ ያለሽ ማለት የነጠላ አልበሞች እሺ አንቺን ወደ ውቀና መጀመሪያ ያመጣሽ ራሄል የምትባል የምትገርም ዘፋኝ መጣች ያስባለሽ የትኛው ነው እንደውም ከቻልሽ በዜማም ብታስተውሽኝ ላንቺ ውቀና በጣም ትልቅ አስተዋጽኦ ያደረገው የትኛው ዜማ ነው አው ከሱ በፊት ብዙ ሰርቻለሁ ግን በጣም ከህዝቡ ጋር እንትና ያረገኝ ሆ በላኒ ሆ የሚለውን ዘፈን ከህዝቡ ጋር ከሱ በፊት ምን ያልሰራሽ ከሱ በፊት የትግል ስራዎች ነበሩ ድሮ የተሰሩ ደግመን የሰራናቸው የተለያዩ የትግኛ ዘፋኞች በፊት የተሰሩ የነበሩትን ዘፈኖች በኮሌክሽን መስርታችሁ ነበር እና አበበ የነበሩበት ነው ማለት አው ሁላቸው እና ያሸንዳ ዘፈኖችም ምሉ አልበም ሰርቻለሁ ያሸንዳ ዘፈን እኮ አልበም አለሽ አለ እኮ ባሸንዳ ያው ይለያል ስለ ያሽንዳ ስለ
ይሄ የህዝብ ዜማ ነው። አዎ የህዝብ ዜማ ነው። ዜማን ደግመ ሰራው። ያሽንዳ ዜማዎች ነው። አዎ የህዝብ ዜማ ነው ሙሉ አልበም። አልበም ስትል የራስን ጥረቶች ያሉበት ፈጠራ ያዘ ዜማዎች መኖር አለባቸው። ስለዚህ አንድ ባሽንዳ ዙሪያ የተሰራ የህዝብ ዜማዎች የተሰራበትና ከዛ ደግሞ በነጠላ ዜማዎች ነው የምትተው። አዎ እስቲ በጣም አንቺ ነው ለውቅና ያመጣሽን ዜማ እንደው በድምጽሽ አስታውሽኝ። ጉንፋኑም ኖሮ በጣም ጥሩ ነው። አመሰግናለሁ። እሺ ሆ በላነ ሆ በላነ ሆ በላኒ ሆ ፍሳሃጎሰይ ሀበነሻሽ ከዕመሞ ሆ ሓውሲ ያ ሓውሲ ስብላ ነፍሲ በሉለይማ ሆ በሉነ ሆ በሉነ ሆ በሉኒ። አመሰግናለሁ። በጣም ተወዳጅ የሆነ ዜማ ነበረ። በርካታ ስራዎችንም እንደሰራሽ ነው ማቀው። ከዛ በኋላም ወደ ትልቁ እውቅና መጣሽ። በተለይም አው ብዙ ጊዜ ይሄ የብሔር ብሔረሰብ ዘፈኖች ሲሆኑ ያንን ቋንቋውን የሚሰሙ ሰዎች ናቸው ብዙ ጊዜ የሚሰሙት አይደል? መጀመሪያ ማለት ነው። አው ከዛ ደግሞ ሁሉም መስማት የሚችልበት ደረጃ ላይ የደረሰው አይ ቲንክ በዚህኛው ዜማ መሰለኝ። ሁሉም ሰው ሌላ ቋንቋም የሚሰማውም ሰው ራሄል የምትባል ዘፋኝ መጣሽ ተብሎ በደንብ ያወቀሽ ማለት ነው። ከዛ በኋላስ ምን ያህል ነጠላ ዜማዎች ሰራሽ? ከዚህ አሁን ካልሽልን ዜማ በኋላ ከዛው ሰርቻለሁ። ወለላይን የአመት በዓል ዜማም ነበር። ማዓሪ እዩም የሚል ሰራ ነበር። እንደዚህ ያሉ ነበር። ምን ያህል ሰራሽ ማለት ነው? ከዛ በኋላ አራት ሶስት ምናምን አይሆንም እንደዚህ ነው። አዎ ግን ሁሉም እኮ ተሰሚ የተሰሙ ዘፈኖች ናቸው አይደል? አዎ እግዚአብሔር እንደው በርዕስ ከምትነግሪን እኮ በዜማ ጫፍ ጫፋን ብትነግሪን ወይ ዘፈን አዎ ወይ ዘፈን ያንን ንቁጠር እስቲ። አይ ትንሽ ስላመመኝ ትንሽ አሪፍ ያለሽው አይደለም? ጥሩ ነው ያለሽው። አሸንዳ አበባ ወሪደኔ አሸንዳ አበባ ወሪደኔ ሸንዳ አበባ ወሪደን አሸንዳ አበባ ወሪደኔ አሸንዳ አበባ ወሪደኔ ሸንዳ አበባ ወሪደን። አመሰግናለሁ። ሪች መቼም አንቺ እዚህ ቀርበሽ በዚህ እንግዲህ በጉንፋን የማይበገር ድምጽ እንዳለሽ እያሳየሽን ያለሽውና እንደው ጨዋታችን እንደመቀለም አድርግ እንደው አንድ ሙዚቃ ደግሞ ብትጨምሪልን እስቲ በድምጽሽ። ዞም አድማ ከምሕረላቶም ቆልዑ ትግራይ ከጸብቀሎም ዞም አድማ መላምልዮም ጥዑማት ላዛ ቀደማቶም ዞም አድማ ከምሕረላቶም ቆልዑ ትግራይ ከጸብቀሎም ዞም አድማ መላምልዮም ጥዑማት ላዛ ቀደማቶም። አመሰግናለሁ። በጣም ደስ ይላል። እነኝን የተለያዩ ነጠላ ዜማዎች ከሰራሽ በኋላ የተለያዩ አገራት ላይ የዞርሽ የሙዚቃ ኮንሰርትሽን የማሳየት እድሉ ነበረሽ። የቴት ሀገር ሄድሽ? እነኛ ሀገሮች ላይ ስትሄጅ ደግሞ የነበረው የህዝቡ አቀባበል ምን ይመስል ነበረ? እሱን ደግሞ ነገር ነው። አሪፍ ነበር። ብዙ ጊዜ እኔ ለመጀመሪያ ሄድኩት ያው ቅርብ ሀገሮች እነዚህ ጅቡቲ፣ ዱባይ፣ እስራኤል ብዙ ጊዜ ሄጃለሁ። አውሮፓ ሀገሮች ደግሞ ስዊድን፣ ጀርመን፣ ስዊዘርላንድ እጄ ሰርቻለሁ። ወደ አሜሪካስ? አሜሪካ እስካሁን አልሄድኩም። እየጠበቁሽ ነዋ። እንሄዳለን አንድ ቀን። ያው እንደው መቼም ራሄል እስካሁን ያልሽኝ የአሸንዳ ሙሉ አልበም አስተቀረ፣ ከዛ ውጭ ያሉት ሌሎቹ በነጠላ ዜማ መልክ ነው የሚወጡት እና ስለዚህ አሁንም ራሄልን የምንጠብቃት በተለያዩ ነጠላ ዜማዎች ነው ወይስ አልበም እየሰራች ነው? እየሰራሽ ከሆነስ ምን ያህል ጊዜ የሆነው? በደንብ በተብራራ መልኩ መልሽ። አልበም እየሰራሁኝ ነው። ያው የአልበም ነገር ታውቀዋለህ አንተ፣ አንዱን ትሰራና አንዱን እንትን ያደርግሃል፣ ትጀምረዋለህ ብዙ ጥሩ ነገር ይዘህ መቅረብ ስለምትፈልግ እንጂ እየሰራሁኝ ነው አልበም። ስለዚህ መቼ እንጠብቃለን እሱን? እንደ እግዚአብሔር ፍቃድ በዚህ አመት አወጣዋለሁ ብዬ አስባለሁ። የሚቀሩት ትንሽ ነገሮች ናቸው። ምን ያህል ዜማዎችን ጨረስሽ ግን? ዜማ ብዙ ጨርሻለሁ። ሲማም ወደ 14 ዜማዎች አሉ። ግጥምም እንደዛ አልቋል ግን ተመርጦ ቢያንስ 10 የሚሆኑ ስራዎች ቢወጡ አሪፍ ይመስለኛል። ዘፈኖች እኮ በባህሪያቸው ረዘም ረዘም ያሉ ስለሆነ አሁን እኔ ትንሽ ቀየር አድርጌያለሁ። ማለት ይሄ ሁለቴ ደግመህ የምትሰራውን ነገር በአንድ ብቻ ቢሆን ህዝቡም እንዳይሰለቸው ድርቡ ቶሎ መምጣት ጀምሯል አሁን አይደል? አዎ ይሻላል። ለምን ያ ሁለተኛ ምድር ደግሞ እሱ እኮ ነው
እና ትንሽ አጠር ማለት አለበት ሚዲያም እንዲቀርብልህ ከሆነ ብዙ ከነነ ደቂቃ እንትን አንጻር እንደዛ ቢሆን ይሻላል አለ። አዎ ነው አሁን ትግርኛ ዘፈን ሰራኔ በጣም ነገሮች እንዳይረዝሙብኝ በተቻለ መጠን እንደዛ እንዲሆን ድርቡ ቶሎ እንዲመጣ 5 ደቂቃ ውስጥ እንዲያልቀ ነገር ምታቱ ያው ቶሎ ቶሎ አሁን በተለይ ሙዚቃ የሚያጫውቱ ዲጄዎች ሲያጫውቱት ረጅም ሲሆን ራሳቸው ይቆርጡታል ከሚቆርጥ ደግሞ ትንሽ ያዘፋፈን ስታይሉ ነው እነት ነው ቀየር አድርጎ መስራቱ ጥሩ ነው ይሻላል። እነማን ተሳተፉ በግጥምና ዜማ ድርሰት ላይ በሙዚቃ ቀንብር ላይ እነማን ተሳተፉ አልበምሽ ላይ? ብዙዎች ናቸው የተሳተፉት። በዜማ አስመሉ ምስግና ራሴም ሰርቻለሁ። ስንት ሰራሽ አንቺ? የተወሰነ ሰርቻለሁ ግን ማለት አሪፍ የሆነው እስከሚቀር እኔም ተሳትፌያለሁ። አንዱ የተሳተፉ ብዙዎች ተሳትፈዋል። ስለዚህ በርካታ አዎ ብዙዎች ያው ትግርኛ እኮ ዘፈን ላይ ብዙ ሰው ነው የሚሳተፈው ግን በሙዚቃ እንኳን በላይቭ ነው ብዙ ነገር የሚጣፍጠውና ሁሉን ነገር ክራር የሚጫወተው ሳክስፎን የሚጫወተው ድራም ማሽን ብቻ ነው አይደል እንደው ማሽን የሚጫወተው እንጂ ብዙ ነገር ላይ ላይቭ ነው የምትሰሩት። ስለዚህ በርካታ ሰዎች አሉ። አዎ አሉ። ስማቸው ባልጠራቸው ብዙዎች አሉ። እስቲ ወደ አሁን ይዘሽልን ወደ መጣሽው ስራ እንግባ። የግጥሙ እንትን ግጥሙ አይዲያው ምን ላይ ነው የሚያተኩረው? በትርጉም እስቲ ንገሪኝ እስቲ። አዎ የሲም ዘፈን አቅልለሉ ነው የሚለው። እሺ አቅልለሉ በቀጥታ ሲተረጎም ቀለል አርግለት ለማለት ነው። በሁለት ፍቅረኛሞች ማለት አብሮ የሚኖሩ የነበሩት ያቺ ልጅ ተበድላ ትታው ትሄዳለች። እንደዛ ትታው ስትሄድ ያ ልጅ በጣም ብዙ ነገር አርጓት ወይም ብዙ ነገር በድለዋታል ግን ከሷ ሲለይ ስታይ በጣም ተከፍቷል። መልኩም ሌላ ሰው ሆኖ ተቀይሯል። በቃል ተመቸውም ከሷ በኋላና ስታዩ አዘነች። እንደዛም አርገኝ እንደዛም በድለኝም እንዲሁን ማየት ግን አልፈልግም። እኔ ከውስጤ ይቀርብ ይያለው ይመስለኛል ግን ለኔ ላረከው ሁሉ እግዚአብሔር ፈረደለ መሰለኝና ለእግዚአብሔር ነው ለእናት ቀለል አርገኝ ሰው ሳዝነኛል ነው የምትለና ደስ ይላል። መልሳ እግዚአብሔር ይስራ ልጅ ሰጠኩ ማንንም መጥፎን ባያርግ ትመኛለህ። ይሄ ግድ ነው ሰባዊ ነው በሰባዊነት አስተውሽ ልኳልኩ እኮ ይቀርባለው ብለሽ ከዛ ደግሞ ለሰራው በደል የተከፈለ አልሽዋ አይደለም በድሏታል ብዙ ነገር እሷ ምንም አላለችም። ያው አላት አማራጭ አልቀሳ ነው በቃ ሄደችው አይደለ ምን መፍትሄ የላትም። እግዚአብሔር አንዳንዴ ግን ፍቅር ውስጥ ሊፈርድ ይችላል ይመስለኛል። እግዚአብሔር ፈረደለ መሰለኝና ተመልሳል እግዚአብሔር ይቅርታን እየጠየቀችለት ነው ቀለል አርግለት አይደለም እሷ እኮ በቃ ሄዳለች ትመለሳችልም ግን ይቀርባልለት ነው ትንሽ ቀለል አርግለት አዎ እንጂ እሷ አብራት ቀጥል። ክሊፑ ሰሰሪ ሁለት ቦታ ላይ ሰራሽው አሁን ቀደም ሲል ተመልካቾችም ነገራችኋለሁ ዱባይና አዲስ አበባ ላይ ተሰራው አይደል እዚህ ኢትዮጵያ ውስጥ ይሰራ ነው። እንዴት ሁለት ቦታ ለመቅረጽ አሰብሽ? ክሊፑንስ ማን ሰራልሽ? ክሊፑ ዱባይ ላይ ቀረጸልኝ ማብሬ ይባላል መብራቱ በጣም በዚህ አጋጣሚ ላመሰግነው። አዎ መብራት አይገር አዎ በጣም ጥሩ ልጅ ነው። ብዙ ነገር ተባበረኝ ዱባይ ታቋለ ለቀረጻም ብዙ እንትን አይፈቅዱልህም አንዳንድ ቦታዎች እና እየተደበቅን ካሜራ ምናም ብዙ ነገር አግዞኛል አሪፍ አድርጎ በዛው ወንዶ ነው የሰራው እሱ ነው ዛት እንትን ክሊፕ ውስጥና እዛ ቀረጽኩት። ግማሽን ደግሞ መቀሌ ነው የቀረጽኩት ያፒ ማፒ በዳይሬክተር እሱ ነው የሰራው። እሱማ በቃ የትግርኛ ክሊፖችን ወደም ባርጎ ያዘው እሱ ነው። በጣም ጎበዝ ልጅ ነው። በጣም ጎበዝ ነው። ዳይሬክት የሚያደርገው እሱ ነው። እሱ ነው ዳይሬክተር ያደረገው። ስለዚህ ከዱባይ ቀረጽሽውና አዲስ አበባ ይቀረጽ መቀሌ ቀረጽሽው አንድ ላይ አድርገሽ አንድ ላይ አወጣችሁት ማለት ነው። እንግዲህ ክሊፖች በአሁን ሰዓት የተመልካች ቁጥርም በጣም ከፍተኛ እንደሆነ ነው የሰማሁት ሆፕ ሚዚክ ጋር ባለኝ ኢንፎርሜሽን ማለት ነው። ያው የትግርኛ ዘፈኖች በጣም ብዙ ተመልካች አላቸው ምክንያቱም ኤርትራያኖችም ይመለከቱታል ኢትዮጵያውያንም ይመለከቱታል። ስለዚህ የተመልካቾች ቁጥር ከፍተኛ ስለሆነ በክፍያ ደረጃም ለትግርኛ ዘፈን የሚከፈለው ክፍያ ከፍ ያለ እንደሆነ ሰማሁኝና አይዞሽ ብድር አልጠይቅም። አይ ምን አልተከፈለሽ ሆፕ ሚዚክ? ይሄ ቢቆይልን አይሻልም? ለምን ነው ማለት ቃሪፍ ስራ ነው እንዳይበዛ አይደለም ያው ጀስት አንዳንዴ ጥሩ ክፍያ ከፍሎኛል በርግጥ አሪፍ ስራ ነው። አንዳንዴ ከምትሰራው አኳያ ለምታወጣው ክሊፑን ወጪ ስታስብ ከባለ ማለት ከድሮ ከነበሩት ዝም ብለን ነበር መነጻም ለቀው ክሊፓችን ተሻሽሏል አሪፍ ቦታ ላይ ደርሷል እንጂ ብዙ ጊዜ አርቲስቱ እንደሚጥረውና እንደሚሰራው ያገኛ አይደለም ባይዘ እዛ በያስባለው ሁላችን ለምናወጣው ለክሊፕ አሁን እኔ ዱባይ ጂ ስቀርጸው በዶላር ነው የምትከፍላቸው ለቦታ ሁሉ ነገር ተከራይተ ስትሰራ ብዙ ወጪ ነው ግን
ለህዝቡ ይሻላል በቃ ጥራህን መታቀርበው ነገር ብዙ እንኳን ባያወጣም አሪፍ ነው እና የተሻለ እንትን ነው አሪፍ ነው የከፈለን ጥሩ ነው ሆፕ ከነበረው ነገር አንጻር የተሻለ ነው እንጂ እንዳልሽው ለጥበብ ስራው የሚወጣው ክፍያ በጣም ብዙ ነው ከክፍያውም በላይ እኮ ድካሙ በጣም ብዙ ነው በጣም ብዙ ልፋቱ በጣም ብዙ ነውና ከዛ ነገር አንጻር ያው የተሻለ ከበፊቱ የተሻለ ነገር አለ እንደውም ድሮኮ ክሊፕ ሰርተን እኮ ለቀቁልን ራሱ እኮ ለማናቸው ክሊፕ ለቀቁልኝ ነው የሄደን በየቦታው ፕሮግራም ለሚያቀርቡ ሰዎች ምን ነው የነበረው ዛሬ ደግሞ የተሻለ ያው ቴሌቪዥኖችም ብዙ ናቸው አሁን ሶሻል ሚዲያውም መጥቷልና የተሻለ ነው ግን ከዛም ነገር አንጻር እኔ እንደውም አሁን ሳስበው ምን አለ ያኔ በዚህ ዘመን አሁን በጀመርኩ ሙዚቃ አላለው መካቱም እኛ እንኳን እኛ ባቀማችን እንኳን ብዙ አቀ ከፍልናል አለ ዛሬ 10 አመት የነበረው የሙዚቃ እንትን ኮንሰርት ስትሰሪ በጣም በትንሽ ብር ለዛውም ራሱ ክፍያ ይደስ ተጠይቂ ምናምን ክፍያ የለም አሁን እኮ ቀድሚያ ካልተከፈለ አይሰራማ አያሪፍ ነው ይሻላል እንደዚህ መሆን አለበት በየጊዜው እየተለወጠ ደግሞ ሌላ ነገር እንጠብቃለን ካሁን አዎ ይሻላል ነገር ለውጦች እንጠብቃለን እንግዲህ ራሄል ዛሬ አዲስ ጥላ ዘማሽን ዘሽ በመጣተሽ ምክንያት አጠር ያለ ቆይታ በምን አዲስ ፕሮግራም ላይ ነው የቆየ ነው እጅግ በጣም አመሰግናለሁ እኔ ጥያቄዎችን ጨርሻለሁኝ እንደው ቀረምትዩ ማስተላለፍ የምትፈልጊው ነገር ካለ ድሉ ልስጥሽ አመሰግናለሁ ጆሲ ለዚህ ተጋባሽ ስላረከኝ በዚህ አጋጣሚ ማነቀ መፈልጋለሁ ጆሲ ባንተ ሚዲያ ላይ የሚታዩት ኢትዮጵያዊነት አስተማሪነት ያላቸው ነገሮች ናቸው እንዳንተ ያሉ ብዙ ሚዲያዎች ቢኖሩ በያስባለሁ በጣም ነው የምንወድህና ማከብረ ለመላው ኢትዮጵያ ህዝብ ደግሞ ይሄን እንድትከታተሉት በክብር ጋብዛለሁ ወዳቸዋለሁ አመሰግናለሁ ራሄልዬ በጣም ነው የማመሰግነው እንግዲህ ካንቺ ጋር በጣም ረጅም ቆይታዎች ኖሮን የሙዚቃ ለምድሽን ህይወትሽን የምታወሪበት እንግዲህ ካልበምሽካት ያይዞ በጆሲ እንዳው ሾ ላይ እንግዳ ሆነሽ እንደምትመጪ ተስፋ አድርጋለሁኝ ሰፊ ቆይታ ይኖርናል በደንብ የህይወት ተሞክሮሽን ምክንያቱም ያለፈውን 10 አመት የነበረሽ ወይም 12 አመት የነበረሽ የሙዚቃ ህይወት ለብዙ ባንቺ መንገድ ሊከተሉ ለሚያስቡ ወጣቶች ትልቅ ትምህርት ሰጪ ነው ብዬ ስለማመን ቁጭ ብለን እንደምናወራ ተስፋ አደርጋለሁኝ ያው ቀብዳ ሲጃለው ለማለት ነው ቴንክ ማለት መጣለ አሰከረ ከዛ በተጨማሪም ደግሞ አዳዲስ ተፈኖችም ሲኖሩ እንዲሁ ለመጀመሪያ ጊዜ በምን አዲስ ፕሮግራም ላይ በድጋሚ እንደምትመጪ ተስፋ አደርጋለሁ የነበረን ቆይታ እጅግ በጣም ደስ የሚል ነው ክብራትና ክብራን ተመልካቾቻችን ምን አዲስ ፕሮግራማችን የዛሬው እንግዶች ይሄን ይመስሉ ነበር በመጨረሻ እንግዲህ የምንጋብዛችሁ የራሄልን አዲሱን ነጠላ ዜማ በክሊፕ ለመጀመሪያ ጊዜ በምን አዲስ ፕሮግራም ላይ እንድትካተሉ ጋብዛለሁኝ እንግዲህ ከመሰናበቴ በፊት በአለባበስ እንደዚህ የሚያለብሱኝ የሚያዘንጡኝ ነምበር 9 ስታይሊስት ያብዲን እጅግ አድርጌ አመሰግናለሁ ስቱዲዮአችን እንደዚህ ያማረ እንዲሆን ያደረገነን አዲሽን ፈርኒቸር ኤንድ ኢንተሪየር ዲዛይነር አዲስን እጅግ አድርጌ አመሰግናለሁኝ በምሽቱ ፕሮግራማችን ላይ እንግዲህ እንግዳን ይዤ ቀርባለሁኝ ለዛሬው ምን አዲስ ፕሮግራማችን ይሄን ይመስል ነበር እጅግ አድርገን እናመሰግናለን ስለተከታተላችሁን እንግዲህ በ89 ላይ ኤስኤምኤስ አድርጉን በፌስቡክ ገጻችን ላይም ያላችሁን አስተያየት አድርሱን በምን አዲስ ፕሮግራም ያላችሁን አስተያየት አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን የራሄልን ሙዚቃ አንጋብዛችሁና እንሰናበታለን ከቀሪ የጄቲቪ ፕሮግራሞች ጋር አብራችሁ ቆዩ